በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 21 በዚችም ቀን አምላክን የወለደች እመቤታችን የከበረች የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። እርሷ ወደ ተወዳጅ ልጇ ስለ ሰው ልጆች ትማልዳለችና ስሟን ለምንጠራ ለእኛም ኃጢአታችንን የሚያስተሰርይልን ዘንድ ስለዚህም በየወሩ ሁሉ መታሰቢያውን ልናደርግ ይገባናል። ልመናዋ በረከቷ ከሁላችን የክርስቲያን ወገኖች ጋር በሀገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኑር፣ አሜን። ሰላም እብል እንዘው ብጻ ለድንግልና ኪክሌ እንተወስባፋ ማርያም እግዝእት እንተ ወለድኪ እግዚአ ይከውን ዜና ዝክርኪ ለመበዝን ተተማ ላማሁት ማየ ወለአጽ መስቀባ። በዚችም ቀን የከበረ አባት ቡራታዎስ አረፈ። ይህም አባት የአቴና አገር የሆነ ከምሁራን ጥበበኞች አንዱ ነው። እርሱም ደግሞ ደራሲያን ከሆኑ ከአረጋውያን መምህራን ጋር የተቆጠረ ነው። ሐዋርያው ቅዱስ ጳውሎስንም ተገናኝቶ ስለ ቀናች ሃይማኖት ተከራከረው። የክብር ባለቤት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሃይማኖት የቀናች እንደሆነ ተረድቶም አመነ። በሐዋርያው በቅዱስ ጳውሎስ እጅም ተጠምቆ የቤተ ክርስቲያንን ሕግና ሥርዓት ተማረ። ከዚህ በኋላ ቅዱስ ጳውሎስ በአቴና አገር ቅስና ሾመው። በታላቂቱ አገር በአቴና የመምህራን አለቃ ከሆነ ዘመደ ላህም አብሮባ ከተባለ ከከበረ ዲዮናስዮስ ጋራም ተገናኘ። እርሱም የክብር ባለቤት ስለሆነ ስለ ጌታ ኢየሱስ ሃይማኖት ብዙ ገለጠለት። ከውስጡ ስውር የሆነበትንም ተረጎመለት። እጅግም አዋቂ ሆነ። ይህም አባት አምላክን የወለደች እመቤታችን የከበረች ድንግል ማርያም ባረፈችበት ቀን ደርሶ በሐዋርያት መካከልም ቆመ። በደረሰው ማህሌትና ዝማሬ ጣዕምም ባለው በመሰንቆ ዜማ ድምፅም አጽናናቸው። ከአይሁድና ከአሕዛብም ብዙዎቹን መልሶ ወደ ክብር ባለቤት ወደ ክርስቶስ እምነት አስገባቸው። በተሰጠችውም ጸጋ ነግዶ ታላቅ ትርፍን አስገኘ። ሐዋርያትም ኤጲስቆጶስነት ሊሾሙት በፈለጉ ጊዜ ጌቶች ይቅርታ አድርጉልኝ፣ እኔ ለዚህች ለከበረ ሹመት አልበቃሁምና የቅስናንም አገልግሎት ልፈጽም አልቻልኩምና ተውኝ ብሎ ማለዳቸው። በእውቀቱና በሥራው ሰማያዊ ሀብትን ተቀብሎ ወደ ክብሩ ባለቤት እግዚአብሔር ሄደ። በረከቱም ከእኛ ጋር ለዘላለሙ ትኑር፣ አሜን። ሰላም ለቡራታ ዘዘመረ ማይከል ሐዋርያ ዘይፍራታ በጽሆ ለማርያም ጊዜ ረፍታ ዋመፈቀዱ ይስምዎ ዘኤጲስቆጶስ ማዕረገ ጾታ እይክልቤ ሲመታተ መንታ እስምያ ጻሂኩ ለቅስና ሰናየ መልእክታ። በዚች ዕለት የከበሩ አካርክስ የቅሬስና የይዋረስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ለዘላለሙ ይኑር፣ አሜን። በዚችም ቀን በጎ ስም አጠራር ያለው የከበረ አባት የሐዋርያት አምሳል ሃይማኖትና የሚሰብክን ሃይማኖትን የሚሰብክ የአባ እንባቆም መታሰቢያው ነው። ይህንንም ቅዱስ በአባ ጴጥሮስ ዘመን ይኸውም የክርስትና ጥምቀትን ያጠመቀውና ያስተማረው ነው። እስከ አባታችን ተክለ ሃይማኖት ገዳም ድረስ እግዚአብሔር ከሩቅ አገር ጠራው። ከዚያም የምንኩስና ልብስን አለበሰው። ከዚህ በኋላ በአባታችን በተክለ ሃይማኖት ወንበር ለመሾም እስከተገባው ድረስም በበጎ ገድል ሁሉ ሊጋደል ጀመረ። ከአስራ አንዱ መምህራንም ውስጥ ተቆጠረ። ብዙ መከራ ስደትና ድካምንም ከተቀበለ በኋላ ወደ ወደደው እግዚአብሔር ሄደ። በረከቱና አማላጅነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 22 በዚች ቀን ከግብፅ ደቡብ ከእብክ አውራጃ ከሆሪን ከተማ የከበረ አባት ይስሐቅ አረፈ። በዚችም ቀን የከበረ አባት የእስክንድርያ አገር ሊቀ ጳጳሳት ለአባቶች ሊቃነ ጳጳሳትም 19ኛ የሆነ እለእስክንድሮስ አረፈ። በዚህችም ቀን የሐዲስ ማርቆስ የእረፍቱ መታሰቢያ ሆነ። በዚህችም ቀን የከበረ አባት አባ ሚካኤል የእስክንድርያ አገር ሊቀ ጳጳሳት አረፈ። እርሱም ለአባቶች ሊቃነ ጳጳሳት 53ኛ ሆነው
በዚህም ቀን አባታችን ተክለ ሃይማኖት ከኢትዮጵያ ወደ ኢየሩሳሌም ወርዶ ከከበሩ ቦታዎችና ከሊቀ ጳጳሳት ከአባ ሚካኤል በረከትን ተቀበለ። እግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከቷ አማላጅነቷ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴተ መጽሐፈ እንደረሰይ ከዚዮ ጸሪቀ መለት ወኩፈ መላቡ ውላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ለይቆኖስ ሕፃን ለዘጻፎ በክርታስ ወለዛጻፎን ዘይደርስ ለዛንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት